الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. أما بعد، إن شاء الله سبعتني محاضرة كما نقدر لك وبمجمرة وسبعتني محاضرة ومجمرة كفلة الله يلبسنا لك تسعى يلمون أندن يقرآن أن تبتشننا يا نبياتنا الحديث صلى الله عليه وسلم تكسلنا به እንደዚሁም ደግሞ ታላቁ ሰሐቢይ ኢማም ዓሊ ንግግር እንደዚሁም በዑለማዎች ያመጧቸው የአቅል ማስረጃዎች ነው። ስንቀጥል ተንቢህ ማስጠንቀቂያ ይላል። ኢዛ ቃለት ሙሸቢሃ ሙሸቢሃ ወሽካሉ ብለው ካሉ ሙሸቢሃ ብሎ ማለት አላህን በስራን የሚያመሳስሉ አላህን በስራን ባህርያት የሚገልጹ ናቸው። የጊዜያችን ሙሸቢሃዎችን ዋሃብያ ናቸው። ሁላችንም እንደምናውቀው ማለት ነው እነሱ በሰዎች ላይ ያልሆነን ነገር ለመንዛት ብለው ምን ይላሉ? ላ ይፍሀሙ አንረዳውም እኮ ውጁዱሁ ተዓላ አላህ መኖሩ ቢላ ከሚያ ያለ ርቀትና ወቢላ መካን ያለ ቦታ መኖሩ አንረዳውም፣ በአእምሯችን ልንስለው አንችልም ካሉ ልብ በሉ። ጥያቄያቸው እየገባ ሲሉ እኛ አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው በዚህ ነው በዛ ነው አይባልም ስንላቸው ምን ይላሉ? አላህ ያለ ቦታና ያለ አቅጣጫ ያለ ነው የሚለው ንግግር እኮ አክላችን በአእምሯችን እንዴት ነው የምንስለው ልንረዳው እኮ አንችልም ይላል። በመጀመሪያ ጥያቄው ራሱ ወይም ንግግራችን ውድቅ ነው። አላህ በአእምሯችን የምንስለው ጌታ አይደለም። የአላህ መኖር በአእምሯችን የምናስቀምጠው ልናስቀምጠው አንችልም። አላህ በቁርአን ወአነ ኢላ ረቢከ ልሙንተሃ ብሏል። ኡበይ ብን ከዓብ ምን ብለው ነው የፈሰሩት? አላህን አስቧን ስላሱ መድረስ አይቻልም። አንድ ሰው በአላህ ላይ ማሰብ ማንሰላሰል አይችልም። ምክንያቱም አላህ አስበን አንሰላሰል ላይ የምንደርስበት ጌታ ስላልሆነ። በዚህ እንደ ጥያቄው ከሆነ አላህ የአላህ መኖር በአእምሮ ስሩ ሊያስቀምጥ ይፈልጋል። ምን ይላል? ያለ ቦታ ነው የሚለው ንግግር እኮ አእምሯችን አይቀበለውም። እንዴት ነው አንድ ነገር ያለ ቦታ የሚለው ብሎ ካለ አላየሃል። መልሳችን ምንድነው? ይቃሉ ለሁ ለነሱ ይባላል። ኢን አረድቱም ቢልፋህም አተሰውረ ፈሚን አልመክሉቅ መሳል ከፈለጋችሁ እንላችኋለን። ተሰውር በአእምሯችን እንድትል ከፈለጋችሁ ፈህም ሲባል አንረዳውም ስትል በአእምሯችን በአቅላችን ልናስቀምጠው አንችልም ልንስለው አንችልም የሚለውን ፈልጋችሁ ከሆነ እንላችኋለን። ፈሚን አልመክሉቅ አላህን ይቅርና ከፍጡራን እንኳን ማ የጅቡ ልኢማን ቢውጁድህ በመኖሩ ማመኑ ግዴታ የሚሆን ነገር አለ። ወላ ዩምኪኑ ተሰውሩ ነገር ግን ልንስለው አንችልም። ሆኖላቸዋል። እንዴት ነው በአእምሯችን ሳንስል እንዴት ነው በአእምሯችን በቦታ ያለ ቦታ መሆኑን ሳናረጋግጥ ወይም ደግሞ ፍህም ሳናረገው እንዴት ነው አላህ አለ የሚባለው? ይህ እኮ አላህ የለም የሚለውን የሚያስይዝ ብለው ካሉ ማለት ነው። ምን እንላቸዋለን? አላህን ይቅርና ከፍጥራን መካከል እንኳን በአእምሯችን ልንስላችን የማንችል ነገር አትቻለ አለ። ማመን ግዴታ ነው። አላህ በቁርአን የጠቀሰው ግን በአእምሯችን አንስለውም። እንዴት እንደነበረ መሰለን አንችልም። ማአነ አልዓቅለ ዩስቢቱሁ አቅላችን ግን እንዳለ ያምናል። ወሁወ እሱም አልወቅት አለዚ ለም የኩን ፊህ ኑሩን ወላ ዙላም ብርሃንና ጨለማ ያልነበረበት ጊዜ። ፈኢነሁማ ሓዲሳን ብርሃንና ጨለማ ብሎ ማለት አዲስ ናቸው። አላህ በቁርአን እንዳለው ወጀዓለ ዙሉማት ወኑር ጨለማንና ብርሃንን አደረገ ፈጠረ አለ አላህ በቁርአን። ብርሃንና ጨለማ ከመፈጠራቸው በፊት የሆነ ጊዜ ነበር። አላህ የፈጠረ ጊዜ ማለት ነው። ያ ጊዜ ምን አይነት ነው? እስኪ በአእምሯችን መሰል አስበን አንስላት እንደስበት እንችላለን። ቀንም አይደለም ጨለማም አይደለም። ምን ይባላል? ብርሃንም ጨለማም ያልሆነ ነገር አንችልም መድረስ። ይህ እኮ ፍጡር ነው። ፍጡር የሆነ ነገር መድረስ ካልቻለ እንዴት ነው ፈጣሪያችንን አላህን በአእምሯችን ልንስለው የምንፈልገው? ወጁድ ላህ ላ ከሚየት ወላ መካን ወላ ጅሃ የቅበሉሁ ልዓቅል ልክ እኛ እነዚህ ነገራቶች ወይም ደግሞ ጨለማና ብርሃን በፊት ጊዜ ኑሮ ያንን ጊዜ በአእምሯችን ባንስለውም እንኳን አስበን አንስላሰን እንዴት እንደነበረ ባናውቅም እንኳን እንዳለ ግን እናምናለን። ተጠቅሷል እንዳለ እናምናለን። አሁንም አላህ ያለ ቦታ ያለ አቅጣጫ ያለ ከሚያ ያለ ርቀት መኖሩ አቅላችን ይቀበለዋል። የሙስሊሞች እምነት ነው። ወኢለም ዩምኪን ተሰውሩ በአእምሯችን መሳል ባንችል እንኳን አላህ ያለ ቦታ እንዴት ነው የሚሆነው ብለን በአእምሯችን መሰል ባንችል እንኳን አክላችን ግን ይቀበለዋል። ምክንያቱም ቦታን የፈጠረው አላህ ነው። ቦታን ከፈጠረ በኋላ ደግሞ ያለ ቦታ የለም ጌታ ነው።
إذ ليس من شرط الوجود إمكان تصوري. ስለዚህ አንድ ነገር ለመኖር የግድ በአምሮችን መሳል አለብን የግድ በልባችን ምንነትን ማስቀመጥ አለብን የሚለው ነገር ትክክል አይደለም። እሱላችሁ ያ ጊዜ ነበርኩ ነገር ግን በአምሮችን ስለል አንስራዘን እንደተበታን ይችላል ከጨለማና ብርሃን ብቻ ነበር ጊዜ ያ ጊዜ የለም ማለት ነው አይደለም ነበር አሁንም አላህ በአምሮችን መሳል አልቻልምና የለም ማለት አይደለም። እሱን ይቆጥልናል ይህ አፍን የሚያስይዝ ንግግር ነው ወይንም ደግሞ መልስ ነው። ስለዚህ እንደዚህ ብለው ለሚፈጽሙ ጅንብር በዚህ መልኩ መልስላቸዋለን ማለት ነው። ወሚህሩ አቂዳቲል ሙስሊም ያ ሙስሊሞች እምነት የሚያጠነጥነው ደግሞ አለ አቅል ሰሊም ደህና በሆነ አቅል ላይ ነው الذي هو شاهد مسكاري هنا على صحه الدين دين ትክክል ለመሆኑ ዲን ትክክል እንደሆነ አቅል ይመሰክራል። በአምሮ ነው የሙስሊሞች አምሯቸው ይተከሙበታል ልብ በሉ እኛ ስና ትክክል እንደሆነ ቁርአን ሐዲስ ትክክለኛ እንደሆነ ያመንበት ዘምንድነው አምሮቹ ስለተቀበለው አይደል? አዎ አምሮቹ ስለተቀበለው አምሮቹ እውነት ነው እኮ ብሎ ስለመሰከረለን። ስለዚህ ሙስሊሞች አምሮቸውን መጠቀም ያለባቸው ወለይ ተአሉ ምናራቸው ምንም ሐሳባቸው ላይ ለመጠቀም ያለባቸው لان الوهم وخيات مناد يمبالو يتصوروا اشياء لا حقيقه لها اولتا يلناچو ነገራቸው የሚስለው ومثال ذلك لمثال ينن كاين لو نظر انسان انثى كتملكت الى البحر ودبار عند الغروب لصاح ابراهيم بمتجرب بالساعه ودبار كتملكت يبحر دارچا ደሞ ይታየን يزين جزي وهمه وهم ما يلو المناب يقول له ان السماء متصقه بالبحر سماي فوق بحر متصقانه تنتبكش ناس سماينا بحر تغنين قليلوا وهم يميثلوا الذي يعني بحر يبحر دارچا سلمايو سماينا بحر جياده مسلوان وان الشمس تنزل في البحر فهي يدمو وده بحر يتقرى مسلوان يتوهم لكن الواقع غير ذلك لا يمكن كثرت يميكثتو اندي يدلم كذي وچنا فهي وده مجوا تجبال يتكثر على كل شيء بحر لا يتجبال بحر يتجبال سماينا بحر ما تجراي يا بحر دارچا سلايينو انت سماينا بحر ما تجراي اتتطبق ይህ ወህም ይባላል። ምን አይባላል? ወህም እንደዛ ቢለውም ባህሩና ሰማይ የተጣበቀ መስሎት እቺ ፀሐይ ባህሩ ውስጥ የምትገባት ቢመስለው ሐቂቃው ግን እንደዛ አይደለም። ስለዚህ ወህም የሚባለው يحكم ስለሚፈርድ على ما لم يشاهده ያላየው ነገር بحكم ما شاهده ያየው ነገር በመመርኮዝ ያላየው ነገር ስለሚመሰክር በወህም ወህም እንደሚከተል አይገባም ሐሳባችን እንደሚከተል አይገባም። ለምሳሌ አንድ ሰው እኛ ግን መጣና የሆነን ሰው ስንጠቀሰለት እገሌኝ በመጣቁታላችሁ አለ ባናውቁም ባናየውም እንኳን እንስለዋለን። ለምን እንደ ወህማችን ይስለዋል? ለምን እንደ የሚስለው እንደሱ አይነት ሰው አይቶ ስለሚያውቅ ያያቸው ሰዎች ተመረኮዘና ሰው ከሆነ እንደነሱ ነው ብሎ ይስለዋል። ገብታችሁ አይደል? ወህም እንደዚህ ነው። فيحكم الذي فرد مننا بالله بالله ذلك تايه بان الله موجود في مكان الله تعالى ذو له يفرد وهم مالك አላህ ቦታ ላይ ያለ ነገር ነው የሚፈጠር። ምክንያቱም ያለ ቦታ አንድ ነገር መኖሩ ይስለው አይችልም አዋ። ስለዚህ በሰው ስለሆነ የለመደው ነገራቶችን በቦታ ያያየ ስለሆነ የለመደው አላህማ ቦታ ላይ ይሆን ብሎ ለሚፈጠር ወህም ማለት ነው። አመል አቅል ሰሊም እውነተኛና ደህና የሆነ አእምሮ ግን فيقضي يفضل بان الذي خلق المكان ቦታን የፈጠረ ጌታ كان موجودا قبل المكان ከቦታ በፊት ነበር ብሎ ይፈጠራል بلا مكان ያለ ምን ያለ ቦታ عقل يالله كم دنيا بوتان يفتره وسطونا بوتان كما فتره وفي جالة من نبار جالة بوتان عقلنا وندسين بلو فكما صحى إلو أدامه لك تذكر عنده هنا وجوده منور تعالى يا الله منور قبل خلق المكان بوتان كما فتره وفي بلا مكان يالة بوتان منور وعمره كم يكبره كونه بوتان يفتره الله نو بوتان كفتره بوالا يالة بوتان نو يالله مبار وعمره كتكبره فكذلك اندزهم يصيح وجوده تعالى يا الله من ريبك بعد خلق الاماكن والجهات متوكن الناقداتكن كفتره بوالا الى مكان وجه يا لبوتان الناقدات بوتان الناقداتكن كفتره بك يا لبوتان نبا بوتان الناقداتكن كفتره بوالا يا لبوتان الناقدات يا نبي قلتوا يا اخوات الايمان يعني بس هي لي للناس تنتني يجبال وهم النعقل يبالوا ወሃቢያዎች አላህ ያለ ቦታ ያለ ነው የሚለው ንግግር ውድቅ ነው የሚል ወይንም የፍላስፎችም እንደዚህ ነው ለምን እንደው ወሃማቸው ስለሚከተሉ
ምክንያቱም እንዴት አድርጎ አላህ ያለ ቦታ ነው ብለው በአእምሯቸው ሊችሉት ይችላሉ። አንድ ነገር በቦታ ነው ከተባለ ግን ወህሙ ወይም ደግሞ ሀሳብ ባየው ነገር ተመርኩዞ በቦታ ነው ብሎ ይቀርሰዋል። አእምሯችን በአእምሯችን ከተነተንን ግን አላህ ወቁርአን ወኸለቀ ኩለ ሸይ ይላል። ሁሉንም ነገር ፈጠረ። ከሁሉም ነገር ውስጥ ምን አለ? ቦታ። ቦታን የፈጠረው አላህ ነው። ቦታን ከመፍጠሩ በፊት ያለ ምን ነበር? ያለ ቦታ። ቦታን ከፈጠረ በኋላ አሁንም ያለ ቦታ ያለ ጌታ አላሁ መውጁዱን ቢላ መካን። ወሃዛ ይህ ደግሞ አላህ ያለ ቦታ ያለ ነው የሚለው ንግግር ላ የኩኑ ነፍየን ሊውጁድ ተዓላ፣ አላህ ለመኖሩ መካድ አይሆንም። አላህ የለም የሚለውን ያስይዘ ነው። ይህ ከሆነ አላህ ተዓላ ቦታና አቅጣጫን ከመፍጠሩ በፊት የለም የሚለውን ያስይዘ ነው። كما زعمت المشبهه الوهابيه مشبهاتنا وهابيه እንዳሰቡት وهابيه እንደሚመስላቸው الله ያለ ቦታ ያለ ነው የሚለው ንግግር ያአላህ መኖርን መካድ አይደለም። الذين تبعوا الوهم وهابيه وهابيه ማለት ወህማቸው የተከተሉናቸው ሐሳባቸው የተከተሉናቸው ወህማቸው ሐሳባቸው الله ያለ ቦታ ያለ ነው የሚለው አልቀረበላቸው አላስቀመጠላቸው። ምክንያቱም በቦታ ነው ሲሉና በአምሯቸው የሚገልጹት ያለ ቦታ ነው የሚለው አላስተመጠላቸው ለነሱ አልተመቻቸው። ስላልተመቻቸው ይህ እምነት የፈላስፋዎች እምነት ነው አሉ። አላህ በቁርአን ለአይሁዳዎች የወረደው ለነሱ ነው። አፈቱእሚኑነ ቢባዕድ ልኪታብ ተብሎ ተክፍሩነ ቢባዕድ፣ በከፊሉ አናግዝ ታምኑና በከፊሉ ደግሞ ትክዳላችሁ። በፈለጉት ያምናሉ፣ በፈለጉት ይክዳሉ። ወሃቢያና ሙሸቢሃ ብሎ ማለት ደግሞ ወሁም ዱዓት ተጣሪዎች ናቸው። ኢለተይሲኒ ፊ ሃዚ ልአርድ በጊዜያችን አላህን አካል ነው እያሉ የሚጠሩ እነሱ ናቸው የጊዜያችን ሙሸቢሃዎች ማለት ሙጀሲማዎች። አላየሃል በአሁኑ ሰዓት ተከፋፍለዋል። ኢኽዋን እያሉ ሙጀሲማ አሉ፣ ሙሸቢህ የሆኑ አሉ፣ ዋሃቢያ የተለያየ ፊረቅ አላቸው። አላየሃል አቅል ያለው ሰው ትክክለኛ አእምሮ ያለው ሰው አላህ ያለ ቦታ ያለ መሆኑን ያረጋግጣል። አቅል ከሌለው ግን የሚገርማቸው ሰዎች በአቅላቸው እንዳይጠቀሙ ድፍን ሲያደርጉባቸው ይላሉ። አቅል አምሮ አትበል፣ ቀጥታ ቁርአን ተመልከት። አርራህማኑ አላ አርሽ ስተዋ ብሎ ይላሉ። ላ ያ የራሱ የሆነ ተፍሲር አተረጓጎም አለ፣ የራሱ የሆነ አካሄድ አለ። ነገር ግን አቅሉ ይጠቀምበት። ታዲያ ወደ እስልምና አቅሉን ባይጠቀምበት ነው እንዴት ወደ እስልምና ገባ? አቅሉ እኮ እስልምና እውነታ ነው ስላለ ነው ወደ እስልምና የገባው። ስለዚህ አላህ በቁርአን ለዚህ ነው አፈላ ተዕቂሉን የሚለው አታስተነትኑ ምን እያለ አላህ እኛ የሰው ልጆችን በቁርአን ይጠቅስልናል ማለት ነው። አላ ይሃል አላህ ያለ ቦታና ያለ አቅጣጫ ያለ ጌታ ነው። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ለመሆኑ ነቀለ ልኢማም አቡ መንሱር ልበግዳዲ አቡ መንሱር ልበግዳዲ ያስተላልፈዋል። ታላቅ ዓሊም ናቸው አቡ መንሱር የሚባሉት። ምን ነው ያስተላለፉልን? እጅማዓ አልሙስሊሚነ ሰለፊህም ወኸለፊህም የሙስሊሞችን ስምምነት የሰለፎችንም የኸለፎችንም። ሰለፍ ብሎ ማለት ከ300 ዓመተ ሂጅራ በፊት የነበሩ ናቸው። አፎን በ300 ዓመተ ሂጅራ ውስጥ የነበሩ ናቸው። ኸለፍ ማለት ደግሞ ከ300 ዓመተ ሂጅራ በኋላ የመጡ ናቸው። የሰለፍና የኸለፍ ዑለማዎች ስምምነት እንዳላቸው የሙስሊሞች ዑለማዎች እንደተስማሙ አስተላለፍ አላ አንላህ መውጁድን ቢላ መካን ወጅሃ አላህ ያለ ቦታና ያለ አቅጣጫ ለመሆኑ በዚህ ላይ ስምምነት እንዳደረጉ ሲያስተላልፉ ምን አሉ? ፈቃለ ማ ነሱሁ ገለጻቸው ኪታባቸው ላይ የገለጹት ምንድን ነው? ምን አሉ? ወአጅማዑ አሉ ተስማሙ። አይ አህል ሱና ወልጀማ አህል ሱናዎች ተስማሙ። በምን ላይ ነው የተስማሙ? በምን ላይ ነው ስምምነት ያደረጉ? ዑለማዎች በሙሉ ነው የዑለማዎችን ስምምነት እየገለጹ ነው። አላ አነሁ እሱ አላህ ከአንድ ሺህ ዓመት በፊት የነበሩ ናቸው። የዑለማዎችን ስምምነት የሰለፍ ዑለማዎችን የኸለፎችን እየገለጹልን ነው። አላህ ተዓላ ላ የሕዊህ መካን ስምምነቱ በምንድን ነው? አላህ ቦታ እንደማያካብበውና ወላ የጅሪ ዓለይህ ዘማን ዘመንም እንደማይፈራረቅበት ጊዜያትም እንደማይተላለፉበት የሙስሊሞችን ስምምነት አስተላለፉ። ያኒ ይህ ማለት ነው የሰለፍና የኸለፍ ዑለማዎች አላህ ያለ ቦታ መኖሩንና አላህ ጊዜያት እንደማይተላለፉበት ተስማምተዋል። ያኒ ይህ ማለት ነው አላህ ያለ ቦታ ያለ ነው ማለት ነው። ይህ ደግሞ ትልቅ ማስረጃ ነው። ኢጅማ የሙስሊሞች ስምምነት ትልቅ ማስረጃ ነው። ሙስሊሞች የተስማሙበትን ነገር ደግሞ አይ ይሄ በለፎች እምነት ነው ማለት ሙስሊሞችን ማስከፈር ነው። አላህ በቁርአን ምን ይላል? ወየተቢዕ ገይረ ሰቢሊል ሙእሚኒነ ንወሊሂ ማ ተወላ ወኑስሊሂ ጀሀነመ ወሳአት መሲራ ከሙስሊሞች መንገድ ውጭ ያለውን የተከተለ
ጀሃነም እንደሚከምት የገለጸልን ነው አላህ። ከሙስሊሞች መንገድ ውጭ ተከተለን ማለትን ማለት ነው። ስዩጡ የመናሉ ሙስሊሞች የተስማሙበትን ነገር ማለት ነው። ስለዚህ ሙስሊሞች አላህ ያለ ቦታ ያለ መሆኑን ተስማምተዋል። አንድ ሰው አላህ ያለ ቦታ ያለ ነው የሚለው ንግግር የሙስሊሞች እምነት አይደለም ካለ ያስከፈረው ዑለማዎችን ሙስሊሞችን እንጂ ሌላን ሰዎች አይደለም። ስለዚህ አላህ ያለ ቦታ ያለ ለመሆኑ ትልቅ ማስረጃ ነው ማለት ነው። ሙስሊሞችን እምነት መጣስ አይቻልም። የሙስሊሞችን ስምምነት መጣስ አይቻልም። ማን ነውና ነው ዑለማዎች ታላላቅ ሰዎች የተስማሙበትን ነገር መጥቶ አይ ትክክል አይደለም የሚል ይህ ትክክል አይደለም የሚል ሰው አላህ ያለ ቦታ ነው ያለው የሚለውን ንግግር ያልተቀበለ ሰው ከዑለማዎች ወይም ደግሞ ከሙስሊሞች አይመደብም። ምክንያቱም ሙስሊሞች ዑለማዎች የተስማሙበትን ነገር የጣሰ የተጋጨ ሙስሊም አይደለም። ኢንተህ ልአምር እዚህ ላይ ነገሩ አበቃ። ስለዚህ አላህ መውጁዱን ቢላ መካን ወቃለ ኢማም አቡ ሐኒፋ። እንደገና ኢማም አቡ ሐኒፋ ምን አሉ? መን ቃለ ኢማም አቡ ሐኒፋ ሁላችንም እናውቃቸዋለን፣ ታላቅ ዓሊም ናቸው። ምን አሉ? መን ቃለ ያለ ሰው ላ አዕሪፉ ረቢ ጌታዬን አላውቅም አፊ ሰማኢ አም ፊል አርድ ሰማይ ነው ያለው ወይንስ ምድር ያለ ሰው ፈሁወ ካፊር ካፊር ነው ሙስሊም አይደለም አሉ። ወከዛ መን ቃለ ኢነሁ ዐለል ዐርሽ እንደዚሁ ከዐርሽ በላይ ነው ያለ ሰውም ሙስሊም አይሆንም። ወላ አድሪል ዐርሹ አፊ ሰማኢ አም ፊል አርድ ዐርሽ ደግሞ ሰማይ ላይ ይሁን መሬት ላይ ይሁን አላውቅም ያለ የሚከፍራል። ለምንድን ነው የሚከፍረው? ሊአነሁ ጀወዘ ሊልሐቅ መካነ ለአላህ ሐቅ ሲበል ላይ አላህ ነው ጌታችን ለአላህ ቦታን ስለሰጠ ሙስሊም አይሆንም። አላህን ከዐርሽ በላይ ካለ እንደዚሁም ደግሞ ዐርሽ ሰማይ ላይ ይሁን ምድር ላይ ይሁን አላውቅም ካለ ከእስልምና ይወጣል። ለምን ነው? ለአላህ ቦታ ስለሰጠ። አንዳንዶች እዚህ ላይ ማወናበጃ ብለው የሚያወሩት ወሬ አለች። የአቡ ሐኒፋ ማለት ነው ያኔ ወሃቢያዎች ቀይረው አስቀምጠዋል። ምን አሉ? አንድ ሰው አላህን ከዐርሽ በላይ ነው ካለ በኋላ ዐርሽ ሰማይ ይሁን መሬት ላይ ይሁን አላውቅም ካለ ይከፍራል ያሉት ለምንድን ነው? ዐርሽ በላይ መሆኑ የተረጋገጠ ነገር ስለሆነ ነው። አላህ በላይ መሆኑን ማመን ስላለበት ነው ይላሉ። ይህ የራሳቸው መንገድ ነው፣ ራሳቸው ያመጡት አፈሳሰር ነው እንጂ አቡ ሐኒፋ አላህ ያለ ቦታ ያለ ጌታ ለመሆኑ ለመግለጽ ነው መሆኑን ለመግለጽ ነው። እሳቸው ራሳቸው አላህ መውጁድ ቢላ መካን ብለዋል። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው ብለዋል። አላይ ሀል አላህ መውጁድ ቢላ መካን አላህ ያለ ቦታ ያለ ነው። ወሁወ ዓሊሙን ቢኩሊ መካን እሱ ደግሞ በየቦታው ያለውን ነገር አዋቂ ነው። ወላ ዩቃሉ አላሁ መውጁድን ፊ ኩሊ መካን አላህ ያለ ቦታ ነው ያለ ነው ነው እንጂ የሚባለው አላህ በየቦታው ነው ያለም አይባልም። አላህ እዚህ ያለ እዛ አለ ዓለም ሞልቷታል አይባልም። ወሑክሙ አን የቁል አላሁ ፊ ኩሊ መካን አንድ ሰው አላህ በየቦታው ነው አለ የሚል ከሆነ አተክፊር ሰው ሙስሊም ሊሆን አይችልም። ቦታን የፈጠረ ጌታ እንዴት ነው በየቦታው የሚሆነው? إن كان فهو من هذه العبارة أن الله بذاته منبت أو حال في كل مكان الله بقول لهم بتعلالة بقول لهم بتعلالة في الدقم الله بيبو في السرعة كلنا يتبت عثني قربان وقلو كمنا ذيم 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 علا قلو كمنا مسلم يقول. أما إن كان فهو من هذه العبارة لكن الله بقول لهم بتعلالة في يمين ردو كثير نقرب أنه تعالى مسيطر على كل مكان وعالم بكل مكان فلا يكفر. አላህ ተዓላ በሁሉም ቦታ ያለውን ይቆጣጠራል፣ በሁሉም ቦታ ያለውን ያውቃል የሚለውን ከሆነ ሙስሊም ነው ይሰው አይከፍርም። አማ አላህ ተዓላ በሁሉም ቦታ ነው ብሎ በየቡድ ተሰራጭቷል እዚህም እዛም አለ ብዙ አላህዎች ያለ የሚል ከሆነ ሙስሊም አይደለም። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። ወሀዛ ቀፍቱ ከሲር ሚማ የልሃጁ ቢሃዚህል ከሊማ ብዙ ሰዎች ደግሞ አላህ በሁሉም ቦታ ነው ሲሉ የሚፈልጉት ይህንን ነው። ያኒ አላህ በሁሉም ቦታ ያለውን አዋቂ ነው ነው እንጂ እዚህም እዛም አለ የሚሆን አይፈልጉትም። ነገር ግን ስላልፈለጉበት አይከፍሩም ቢባልም ወየጅቡ ነህዩ ዐን ሀዚህ ልዕባረት ዐላ ኩል ሓል ከዚች ዕባራ ከዚች ቃል መከልከል አለብን። አላህ በሁሉም ቦታ ነው እንዳይሉ ሙስሊሞችን ማስጠንቀቅ አለብን። ሊአናሃ ለይሰት ሷዲረተን ሚነስ ዐን ሰለፍ ምክንያቱም ከሰለፎች የመጣች ዓቂዳ አይደለችም። በል ዐን ልሙዕተዚላ ከአክር የመጣች ከሙዕተዚላዎች ናቸው። አዕዳኡ ዲኒላህ ሙዕተዚላ ብሎ ማለት እንደ ውሃብያ የኢስላም ጠላቶች ናቸው። ከሙዕተዚላዎች ነው ይህ ንግግር የመጣ አላህ በየቦታው ነው ያለ የሚለው። ከዚያም ከሙዕተዚላዎች ተወስዶ ثم استعملها جهلة العوام ተራ ጃሂሎች መጠቀም ጀመሩ። አላህ በሁሉም ቦታ ነው ያለ ይላል። ምን ማለት ነው? ምን ነው የምትረዱት ሲባሉ ምን ይላሉ?
አላህ በሁሉም ቦታ ያለውን ያውቃል ማለት ነው እንጂ ዝም ዛም አለ ማለት አይደለም ብለው ይናገራሉ። እነዚህ ሰዎች ከፈሩ ወይ እንደ ሙስሊምናቸው ለቀቁ አንልም፣ ነገር ግን እንከለክላቸዋለን። ምክንያቱም ኢስላም እንዲህ አይነት ንግግር እንድንነጋገር አላስተማረም። ስለዚህ አላህ ያለ ቦታ ያለይታል። ታዲያ ወሁወ ማዕኩም አይነማ ኩንቱም የሚለው ንግግር ምን ማለት ነው? ይህ አንቀጽ ዛሂሩን ስንመለከት አላህ በያላችሁበት አለ ነው የሚል ዛሂሩ ግልጽ ማለት ነው። ነገር ግን እንደ ዛሂሩ እንደ ግልጽ ሳይሆን የምንወስደው በትክክለኛ ትርጉሙ ነው። ፈለይሰ ማዕናሁ ትርጉሙ አይደለም አን አላህ የኩኑ ቢዛቲሂ ማዕኩም አይነማ ኩንቱም፣ አላህ ራሱ መጥቶ በያላችሁበት ይሆናል ማለት አይደለም። ላ ኢነማ ማዕናሁ ይልቁንስ ትርጉሙ አን አላህ ዓሊሙን፣ አላህ አዋቂ ነው ማለት ነው። ቢኩሊ መካን ቢኩም አይነማ ኩንቱም፣ ስለ እናንተ አዋቂ ነው። የትም ብትሆኑ ስለ እናንተ አዋቂ ነው ማለት ነው እንጂ አላህ በየቦታ አለ ማለት አይደለም። ይህን ደግሞ በያቂ ናቸው ማዕዳን ሚል ዓቢድ ከሚባሉ ሰው እያስተላለፉ በያቂ ማዕዳን አሉ ብለው ተናገሩ። ምን አሉ? ማዕዳን ሰአልቱ ሱፊያን ሰውሪ፣ ሱፊያን ሰውሪ የሚባሉ ታላቅ ዓሊምን ጠየቅኩ አሉ። አን ቀውሊላህ ዐዘ ወጀል ስለ አላህ ንግግር ወሁወ ማዕኩም አይነማ ኩንቱም ስለሚለው ንግግር ጠየቅኩና አላህ ከእናንተ ጋር ነው ሲባል ምን ማለት ነው ብዬ ጠየቅ። ዒልሙሁ አሉኛል ዛሂሩ ማለት እውቀቱ ነው እንጂ አላህ እኛ ጋር በያለበት አለ ማለት አይደለም። ስለዚህ ወለይሰ ቢሙስሊሚን ሙስሊም አይሆን ማንድ ሰው መን ያዕተቂዱ የሚያምን ከሆነ አነ ላሀ ሸይኡን ከልሀዋ አላህ እንደ አየር የሆነ ነገር ነው ብሎ ካመነ፣ የምለው ውስጠተን አንድን ክላስ የሚሞላ ነው ብሎ ካመነ፣ አው መስጅደን ወይም ደግሞ መስጅድን የሚሞላ ነው ብሎ ካመነ፣ አው ከዕበተን ወይም ደግሞ ከዓባ ውስጥ የተቀመጠ ከዓባን የሞላ ሰውዬ ነው ብሎ የሚያምን ከሆነ፣ አው ዓርሸን ወይም ዓርሽን የሞላ ከዓርሽ ላይ የተቀመጠ አካል ነው ብሎ የሚያምን ከሆነ ሙስሊም አይሆንም። ላኪን እዚህ ላይ ሆኑ ሰሚ እንጠራለን አልመሳጅ ደቡ ሚቀላ መስጊዶችን የአላህ ቤት እንላቸዋለን። ላሊ አን አላህ የስኑሃ መስጊዶችን የአላህ ቤት ስንላቸው ግን አላህ እዛ ውስጥ ይሆናል ማለት አይደለም። ላ በል ሊአነሃ ማኪኑ ማዕልበት ሊዚክሪላህ ወዒባደት ይልቁንስ የአላህ ድርጅት ብለን የምንጠራቸው ለምንድን ነው? መስጊዶችን የምንጠራቸው ለአላህን ለመውሳትና አላህን ለማምለክ የተገነቡ ቤቶች ስለሆኑ ነው እንጂ አላህ እዛ ውስጥ ይኖራል ማለት አይደለም። ወከዛሊከ እንደዚሁም ኑሰሚ ልካዕባ ካዕባን እንጠራለን። በይተ ላህ ብለን የአላህ ቤት ብለን እንጠራዋለን ካዕባ። ሊአና በይቱ ሙሸረፉን ዒንደ ላህ እንደዚህ ብለን የምንጠራት ደግሞ አላህ ዘንድ የተራቀች ቤት ስለሆነች ነው እንጂ አላህ ካዕባ ውስጥ ይኖራል ማለት አይደለም። ወነቁሉ ፊል ዓርሽ እነሁ ጅርሙን ከቢር ስለ ዓርሽ ከተባለ ደግሞ ዓርሽ ጅርሙን ከቢር ትልቅ አካል ነው። ዓርሽ የሚባለው ከጀነት በላይ ነው ያለው፣ ከሰባት ሰማያት በላይ ከጀነት በላይ በላይኛው ዓለም ካሉት ነገራት የመጨረሻው ዓርሽ ነው፣ ከሚዳስሱ አካላት ማለት ነው። ይህ ዓርሽ ከፍጡራን ሁሉ ግዙፍ እሱ ነው። በግዝፈት ዓርሽን የሚያክል የለም። አዓደሁ ላሁ ሊየጡፈ ቢህ ልመላኢካ አላህ ይህን ዓርሽ ያዘጋጀው ለምንድን ነው? መላኢካው ጠዋፍ እንዲያደርጉበት እንዲዞሩት ነው። ከማ ነጡፉ ቢልካዕባ እኛ ሰዎች ካዕባን እንደምንዞረው ሁሉ ዓርሽን መላኢካዎች ይዞራሉ። ይህን አስመልክቶ ኢማሙ ዓሊ ምን አለ? ኢነ ላሀ ኸለቀ ልዓርሽ ኢዝሃረን ሊቁድረቲ አላህ ዓርሽን የፈጠረው ችሎታውን ለማሳየት ነው። ላ ሊየተኺዘሁ መካነን ሊዛቲ ቦታ አድርጎ ሊይዘው አይደለም። ዓርሽን የመሰለ ፍጡር በመፍጠሩ አላህ ችሎታውን ግልጽ ሊያደርግ ነው እንጂ አላህ መቀመጫ ቦታ አድርጎ ሊይዘው አይደለም። ችሎታውን ለማን ነው ግልጽ የሚያደርግ? አንደኛ መላኢካዎች፣ እዛ የሚዞሩት መላኢካዎች ዓርሽን ሲዞሩ መጨረስ ያቅታቸዋል። በጣም ይገረሙና ለአላህ ያላቸው የቂን ይጨምራል፣ ለአላህ ያላቸው እምነት ይጨምራል። ችሎታቸው የአላህን ችሎታ እነሱ ያዩታል። ሌላው ደግሞ እኛ የዓርሽን ግዝፈት ስንሰማ የአላህን ሀያልነት እንረዳለን። ስለዚህ ዓርሽ ትልቅ አካል ነው። አላህ የፈጠረው ችሎታውን ግልጽ ለማድረግ ነው እንጂ ቦታ አድርጎ ይዘው አይደለም። ምክንያቱም አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። አላሁ መውጁዱን ቢላ መካን ከሊመቱን ረፋዕናሃ ፈረፋዓትና አላህ በሰማነው ተጠቃሚዎች አድርገን። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።